በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት ጥቅሙ ታላቅ ነው። ታላቅ ስለሆነ እግዚአብሔር አምላክም በዳግም ምጽአት ሲገለጥ ከፍርድ መመዘኛዎቹ አንዱ እንዲሆን አድርጎታል። በዚያች የመጨረሻ ቀን እግዚአብሔር በግራው ለሚቆሙት እንዲህ ነው የሚላቸው፣ እናንተ ርጉማን ለሰይጣንና ለመላእክት ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ማቴዎስ ወንጌል ምዕራፍ 25 ከቁጥር 41። ግን ለምንድን ነው ይህንን ፍርድ የሚፈርድባቸው? ለምን ይህን ፍርድ እንደፈረደባቸው ሲነግራቸው፣ ተርቤ አላበላችሁኝምና፣ ተጠምጄም አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላበላችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና ብሏቸዋል። ቀጥል አድርጎ የሚሆንበትን ምክንያት ሲገልጥላቸውም ከሁሉ ከሚያንሱ ከነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ይላቸዋል። በዚህ መሰረት ይህን ያላደረጉት ሰዎች የተቸገሩት ምሕረት ስላላደረጉ ይቀጣሉ። ይህ ማለትም አንተ ጸሎት ብታደርስ፣ ዝማሬ ብታቀርብ፣ መልካምን ብታስብ፣ ነገር ግን ምሕረት የማታደርግ ከሆንክ በመጨረሻው ቀን ምሕረትን እወዳለሁ መሥዋዕትን አይደለም የሚለው አምላክ ፊት ስለምትቆም ምሕረት አይደረግልህም። ቤተ ክርስቲያን በእኩለ ሌሊት ጸሎታችን ውስጥ በመጨረሻው ፍርድ መሐሪ ላልሆኑት ሁሉ ምሕረት አይደረግላቸውም፣ የሚመሩ ግን ብፁዓን ናቸው ይማራሉና በማለት እንድንጸልይ የምታስተምር ለዚህ ነው። ጌታም በመዋዕለ ስብከቱ ከሰዎች ጋር ሲደራደር ምሕረትን ከምድራዊ ችግሮች ማለትም ከረሃብ፣ ከጥም፣ ከሕመምና ከመንፈሳዊ ጉዳዮች ጋር አያይዞ አስተምሯል። እነዚህን ሁሉ ጉዳዮች በውሳኔ ያጠቃሉ ሲናገር በምትሰፍሩበት መሰፈሪያ ይሰፈርላችኋል ብሎናል። እናንተ ለሰዎች ምሕረትን ሰፍራችሁ ከሆነ ጌታ ለእናንተም ይህንኑ ይሰፍርላችኋል። በሰዎች ላይ በግፍ ፈርዳችሁ ከሆነም የሚጠብቃችሁ ጥፋት ነው። ጌታ ይህንን ሲገልጽም እንዲህ ብሏል፣ በምትፈርዱበት ፍርድ ይፈረድባችኋል። ማቴዎስ ወንጌል ምዕራፍ 7 ከቁጥር 2። ስለሆነም ምሕረት ማግኘት የምትወዱ ከሆነ እናንተም ለሌሎች ምሕረት አድርጉ። የሚምር ሰው ምሕረቱ ቀድማ እንድትጠብቀው ለእግዚአብሔር ያበድራት ዘንድ ይልካታል። መጽሐፍ ቅዱስ ይህን በማስመልከት ሲናገር እንዲህ ይላል፣ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል። መዝሙር 40 ከቁጥር 1። ከዚህ በተለየ ደግሞ እንዲህ የሚል ቃል አለ፣ የድሃውን ጩኸት እንዳይሰማ ጆሮን የሚደፍን ሰው እርሱ ራሱ ይጮኻል አይሰማለትምም። ምሳሌ ምዕራፍ 1 ከቁጥር 13። አንተ ለሌሎች የምታደርገው ምሕረት ከፊትህ ስለሚቀድም እግዚአብሔር ይማልድልሃል ያስታርቅህማል። አንተ ሌሎቹን የምትምር ከሆነ እግዚአብሔር አንተንም ይምርሃል። ይሁን እንጂ አንተ ቁጡና ጨካኝ ሆነ ከኖርክ በኋላ የእጅህን ዋጋ ብታገኝ እንዳታማርር። ይቅር ስለማለትም ጌታ የተናገረው ቃል አለ፣ አትኮንኑ አትኮነኑምም፣ ይቅር በሉ ይቅርም ትባላላችሁ። ሉቃስ ወንጌል ምዕራፍ 6 ከቁጥር 37። በዚያ አንቀጽ ውስጥ አትፍረዱ አይፈረድባችሁምም ብሏል። ከዚህ በመቀጠልም ስጡ ይሰጣችሁማል፣ በምትሰፍሩበት መሰፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቀነቀ የተትረፈረፈም መልካም መስፈሪያ በእቅፋችሁ ይሰጣችኋል በማለት ተናግሯል። ሉቃስ ወንጌል ምዕራፍ 6 ከቁጥር 38። አሁንም ይቅር ማለትን በተመለከተ ጌታ ያለው አለ፣ ለሰዎች ኃጢአታችሁን ይቅር ብትሉ የሰማይ አባታችሁ እናንተንም ደግሞ ይቅር ይላችኋልና፣ ለሰዎች ግን ኃጢአታችሁን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም። ማቴዎስ ወንጌል ምዕራፍ 6 ከቁጥር 14 እስከ 15። በዚህ ቃል መሠረት ይቅር የማይል ሁሉ ይቅር መባልን ከእርሱ እየራቀ መሆኑን ይወቅ። ደግሞ ይቅር የተባለ ቢሆንም እንኳ ይወሰድበታል።
ይህን በተመለከተ መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ከቁጥር 23 እስከ 35 ባለው አንቀጽ ውስጥ በምሳሌ አስተማረው ትምህርት አለ። ታሪኩን ጠቅላላ አድርገን ስንመለከት እልፍ መክሊት ከጌታው የተበደረ ባሪያ ላበደረው ጌታው እዳውን መክፈል ስላቃተው ጌታው እዳውን እንደሰረዘለት እናነባለን። ይሁን እንጂ የባሪያ እዳው ተሰርዞለት ከጌታው ቤት ከመውጣቱ 100 ዲናር ያበደረውን የርሱን ቢጤ ባሪያ ባልንጀራውን ያገኘዋል። በዚህ ጊዜ አንዳችም ምረራይ ወይም ይቅርታ ሊያደርግለት ስላልወደደ እዳውን እስኪከፍል ድረስ በወይኒ ያስጥለዋል። ይድርጊቱን ጌታው ሲሰማ ያን ክፉ ባሪያ አስጠርቶ አንተ ክፉ ባሪያ ስለለመንከኝ ያን ሁሉ ዳተሁል እኔ እንዳደረኩልህ ባልንጀራህን የሆነውን ያን ባሪያ ልትምረው ለአንተስ አይገባም ነበርን አለው። ማቴዎስ ወንጌል ምዕራፍ 18 ከቁጥር 32 እስከ 33 በዚህ ስራው ጌታው ስለተቆጣ ያ ባሪያ እዳውን እስኪከፍለው ድረስ በወይኒ ውስጥ ጥለው ለሚያሰቃዩት አሳልፎ ሰጠው። ጌታ ይህን ትምህርቱን ያጠቃለለው ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማይ አባት ያደርግባችኋል። ማቴዎስ ወንጌል ምዕራፍ 18 ከቁጥር 35 በማለት ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።